ሰዓት ሳያቆመ ሰው የሆነ መተላለፉን ሳተውለ ዛሬን ያየ እጅ በእጅ ብትቀጣው ማን ይቆማል ምስክር ነኝ ምህረት በኔ ታይቷ ማነው ምረት ሳያቆመው ሰው የሆነ መተላለፉን ሳተውለ ዛሬን ያየ እጅ በእጅ ብትቀጣው ማን ይቆማል ምስክር ነኝ ምህረት በኔ ታይቷ ፊት አልሰለቸኝ ድግሜ ድግሜ ማረኝ ስል መስዋዕቴን አሰብክልኝ ጻድቁ ንጉሥ በዙፋን ክበርልኝ ፊት አልሰለቸኝም ድግሜ ድግሜ ማረኝ ስል መስዋዕቴን አሰብክልኝ ጻድቁ ንጉሥ በዙፋን ክበርልኝ ስመጣ አላገኘኋቸውም አለ ጌታ። ይጠሩኛል ስመጣ ግን የሉም አለ።
ዛሬ ግን በመጠበቂያ ትቆማለህ በመጠበቂያ ትቆማለህ በሰው በጠራው ስፍራ ትቆማለህ ባንኳኳው ስፍራ ትቆማለህ በጠራው ስፍራ ትቆማለህ እግዚአብሔር ዛሬ ምሽት ይጎበኛል ከተሜ የልቤን ባይገልጽልህ እንዲህ ብዬ እንዲያም ብዬ ደርሶ ቢወጣህ ቃልም የለህ ተሰራው የተራዬ ልበልሁ እንዳረከው ባይመትም ከመዘመር ዝማልም ቃላት ባታ የልቤን የውስጤን ባይገልጽልኝ እንዲህ ብዬ በፊት ብመጣ ቢወጣልኝ ቃልም የለም ተሰራህ የተራሄ ብልህ እንዳረከው ባይመትን ከመዘመር ዝማልን ማዳዲያ ቦሰከ ፖታኪላ ባዴራማሳ ጨብጠውና ሰው ረሳህ እንጂ በለው ጌታ ረሳህ በለው ዛሬ አላደም የሆነ ሰው ይጠራ አሜን ታታ ፓሹላ ለዳ ኪንታርቲ ኪፕሮሰፖ ሉፕራታ ኪና ወሰባንታ አጅቲ ነፉ ፓታኪያ ቦስ አላቅም ዛሬ ቀን በሙሉ እግዚአብሔር በውስጤ የሞላብኝ ቃል ይሄ ነው የተረሳ ሰው ይጠራል ኢየሱስ ጌታ ነው እርሱ ይጠላሃል ከመንፈስ ይጠፋ ሰው ሁሉ ሲጣመም ተስፋ ያረኩበት ነገር ሲጠላሃል ይገለበጣል አዋጁ ይገለበጣል በነገራችን ላይ አቢዳራ ቤት አቦቱ ያለ ነው አይደል ዳዊት ቀድማቹ ሂዱና ያልተፈቀደለት ሰው ታቤቱን እንዳይሸከም ያለ አይደል ያልተፈቀደለት ግን ወደ አንተ ቤት አይገባም አሜን አሜን ለምን መሰለህ ዋጋ ያስከፈሉ ያሉ ነገሮች አሉ ከእምነት አሁን ግን ነገሩ ሰላም ሆኗል አሜን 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 ባስጨናቂው ዘመን ኮራ ብለ ሄዳ ኮራ ዘና ቢልኮን ተከስ ሲያሻው ተዘመን ቢልኮን ተናገኝ ጌት ለመጣ ማቆኔ ለኔ ለኔ ያብይ ለከብሪ ሳሳሳ ይለየለኝ
هلا راينا انت اقول لا جاكي يا رادا ديموس عند عندي كيزي ماريزو وترى مار لا جاتي كباش እግዚአብሔር ግን ለሚልክ ነገር ሁሉ ብቁ ከሆነ እለትለት ከፍታ ይጨምራል አሜን በተጋ ቁጥር ይጨምራል አሜን አንተ ሰው በጣም በሚገርም ትብል አሁን ይቀባል አሜን በጣም የሚገርም ጻድቃን ያለበት በጣም የሚገርም በመድሪቷ ላይ ምን አይነት ሰው ተነሳስ ከተቋደስ አነጋጋሪ ቅባት አሜን አነጋጋሪ ጸጋ አሜን የማገለግለው ጌታ መስክር አሜን ዛሬ ምሽት ቁልፍ ነው መስጠት አሜን የስኬት ቁልፍ አሜን የነገሮች ቁልፍ አሜን የመውጫ ቁልፍ አሜን ሲጀመር ተወራርደሃል ከእግዚአብሔር ጋር ዛሬ እንደዚህ ይሆናል ተወራርደው ለመጡ እግዚአብሔር ይፈርድላት አሜን አሜን ዛሬ መልእክቱ ምን ነበር ምንድነው? ትጠብቃለህ? ትጠብቃለህ? ፈልጎ አያጣህም? ዛሬ ይሄ ቀንን ጻፍና ያስ ለነገሮች መልስ ፈጥኗል። አሜን። ባንተ መንፈስ የተነካ ቦታይ ምርጥም የማምለኪያ ይህ ዘምራል መዋልበት አያስችለው ይሆንክነት በአንተ መንፈስ የተነካ ቦታ ይምርጥም የማምለኪያ ይህ ዘምራል በሄደበት አያስችለው ይሆንክነት በመንፈስ ዘና ሰምቻለሁ ቃሉን አለም የለ ተሰራው የተራየ ልበልዩ እንዳረከው ባይመጥም ከመዘመን ዝማን ለቃላት ባዳ የልቤን የውስጤን ባይገልጽ